ቀዳማዊ ኃይለ ሥላሴ ከስልጣን ከወረዱ በኋላ ደርግ የመፈክር ነበረው ለትንሽ ጊዜ ቆየ። እና እሱ መፈክር የሚለው ያለምንም ደም ኢትዮጵያ ትቅደም ነበር የሚለው። እና የኃይለ ሥላሴ ቀዳማዊ ኃይለ ሥላሴ ከወረዱ ከሶስት ወራት በኋላ ነበረ የእሳቸው ጊዜ ነበሩ። ወደ 60 የሚሆኑ የጠቅላይ ሚኒስትሮችንም ጨምሮ ሁለት ጠቅላይ ሚኒስትሮችን ጨምሮ 60 የሆኑ አመራሮች የተገደሉበት ያለምንም አይነት የፍርድ ቤት ፕሮሰስ የተገደሉበት ነገር ነበር። እና ይህ እሳቸው ከወረዱ ከሁለት ወር በማይሞላ ጊዜ ውስጥ ነበር የሆነው። እና ይህም ደግሞ በደንብ የመፈክሩም በደንብ ሳይዝ ነበር እንደዚ የሆነው። እንደገና ይህ ፕሮሰስ እየቀጠለ የሄደ ነገር ነበረ። ከሶስት ዓመት በኋላ የኮሎኔል መንግስቱን ወደ ዋና ስልጣን ያመጣው ቼርማን ያደረገው ከዛ በደርግ ውስጥም የነበሩ በጣም ብዙ እንትኖች ነበሩ። እሱም ደግሞ በጣም ብዙ ሰዎች ተገድለው ነው የደርግ አመራሮች የነበሩ። ከዛም በኋላ ደግሞ የቀይ ሽብር ካምፔይንም ነበረ። እንደገና ደግሞ ያው 17 ዓመት የቆየ የእርስ በእርስ ግጭት ነበረ። እሱ ካባራ በኋላ በ83 ደርግ ከወደቀ በኋላ ኢህአዴግ ስልጣን ከያዘ በኋላ 9 ዓመት አልቆየም። ከዛም በኋላ ሌላ ግጭት ደግሞ ሲነሳ፣ እዛም ግጭት ላይ ደግሞ ኢትዮጵያ ኤርትራ ጦርነት የሚባለው ነው። ወደ 100 ሺህ አንድ ላይ ከሁለቱም ሳይዶች በኩል 100 ሺህ ሰዎችን የገደለ በጣም የከፋ ጦርነት ነበረ። ከእሱም በኋላ ደግሞ ለ20 ዓመት የተሻለ የሚባል እንትን ነበረ፣ ስቴቢሊቲ ወይም መረጋጋት ነገር ነበረ፣ የፖለቲካዊ መረጋጋት ነበረ። ያው በማይል የነበሩ በጣም ትላልቅ የነበሩ አሳዛኝ ክስተቶች ነበሩ። ለምሳሌ የ97ቱ ምርጫ የሚጠቀስ ነው። ግን አሁንም ተመልሶ ሀገሪቷ ወደ ግጭት አንዳንድ ሰው ጦርነት የሚያስብል ደረጃ ላይ ተመልሳለች። እና እነዚህ ነገሮች በሚሆኑበት ጊዜ ለአንደኛው ሳይድ ሁል ጊዜ ደግፎ ይሄ ግጭት መቀጠል አለበት፣ ከመጨረሻው ማስቀጠል አለብን የሚሉ ሳይዶች ነበሩ፣ ጎኖች ነበሩ። እና የጦርነትን ወይም ግጭትን በአንድ በኩል ወይም በሌላ በኩል የሚደግፉ እንደገና ደግሞ የግጭት ወይም ጦርነት መኖር የለበትም፣ ነገሮች በንግግር ነው መፈታት ያለባቸው፣ በምንም አይነት መንገድ ኃይል ለፖለቲካ ጎል ወይም ደግሞ የፖለቲካዊ ዳር ማስደረሻ መጠቀም የለብንም የሚሉ አካላቶች በተለያየ መንገድ ድምጻቸው ሚት የሚደረግበት ነበረ። እና ይሄ ነገር እንደዚህ እየተደጋገመ መምጣቱ እንደዚህ አይነት ተደጋጋሚ ግጭቶች መኖራቸው፣ ተደጋጋሚ ጦርነት መኖሩ፣ ከዛ ደግሞ እነዚህን ጦርነቶችና ግጭቶች እንዲሄዱ የሚፈልጉ ወይም ደግሞ ለእነሱ ሞራላዊ ማስተዛዘኛ የሚሰጡ ለዚህ ጦርነት የሚሰጡ ሁሉ ጊዜ ሳይዶች አሉ በኢትዮጵያ የፖለቲካ ካልቸር ሊሆን ይችላል የባህል። እና ይሄ ነገር ማህበረሰባዊ የፖለቲካ ብዙ ጊዜ የፖለቲከኞች ኢትኒክ አንትራፕኖርስ የሚሏቸው አሉ፣ ፖለቲከኞች ስራ ነው ምናምን የሚባል ነገር አለ። ግን አንዳንዴ ማህበረሰቡም እንደዚህ ይህን ነገር መቀበሉ ራሱ በጣም ትልቅ ችግር የሚያመጣ ነገር ነው ብለን ነበረ። እንትኑ የግጭቱና ግጭቱ ውስጥ ቀጥታ የተሳተፉት ሰዎች ብቻ ሳይሆን ማህበረሰቡ ራሱ መጀመሪያ ለምሳሌ የሌላውን ከኔ የተለየ አስተሳሰብ ያለው ሰው መኖርን ከመቀበል የተለየ አስተሳሰብ መያዝን አለመቀበል ራሱ ምንድነው ጠለቅ ያለው የቫልዩ የእሴት ችግር ነው ለማለት ነው። አሁን ቀደም ባለው የኢትዮጵያ ታሪክም ቢሆን ግጭቶች ይኖራሉ። መንግስት አልፎ አልፎ ተቃዋሚዎችን ያስገደለባቸው ሁኔታዎች ወይም ሩመር የሚደረጉ ነበሩ። በቀዳማዊ ኃይለ ሥላሴም ጊዜ ቢሆን ግን በቀዳማዊ ኃይለ ሥላሴም ጊዜ በጣም ብዙ እንትኖች ነበሩ። አሁን
ከ66 ከስልጣን ከመወረዳቸው ከ66 በ50ዎቹና በ60ዎቹም ባሊ ውስጥ ነበር፣ ጎጃም ውስጥ ነበር። ከዛም በፊት ደግሞ ትግራይ ውስጥ ትልቅ እንትኖች ነበሩ። እና ብዙ ጊዜ የ10-20 ዓመት ጋፕ አለው እንጂ የሚደጋገም ነገር ነው። አዎ፣ ግን ትልቁ ልዩነት ምንድነው? ደርግ ወደ ስልጣን መሰረታዊ ነገሩ ቢኖርም የፋኖ ባህል በግጭት የማመን ነገሮችን በጉልበት የመጨረስ የሀገሪቱ ባህል ውስጥ ያለ ነገር ነው። በኢትዮጵያ ሙዚቃ ራሱ ብታየው በሁሉም በሚባል ደረጃ በሁሉም ብሔረሰቦችም ደረጃ አብዛኛው ሙዚቃ ወደኋላ ብታይ የሚደንቅ ነው። ፋኖ ደስ ይለኛል ሲነሳ ማለዳ ነው ምንድን ነው የሚያበላ መስሎ የሚሸኝ እንግዳ ማለት እኮ ለዲነር ፓርቲ ጠርቶ የሚያርድ ማለት ነው። ይሄንን እንደምባለው የሚያሞካሽ ባህል ነው። ግሎሪፋይ የሚያደርግ ሮማንቲሳይዝ የሚያደርግ ይሄ ባህል አለ ከበፊቱ በሁሉንም ዘፈኖች ጠጋ ብለህ የትግርኛ ዘፈኖች፣ የኦሮምኛ ዘፈኖች ውስጥ ብትሰማ እንዲህ አይነት ነገር አለ። ቫዮለንስን ወይም ረብሻን ግድያን የሚያሞካሽ ግሎሪፋይ የሚያደርግ ሮማንቲሳይዝ የሚያደርግ ቆንጆ አድርጎ የመሳል ነገር ሁል ጊዜም አለ። ነገር ግን በጣም ትልቅ ዲፓርቸር የተወሰደው ቅድም ያልከው ነው። አሁን ደርግ ወደ ስልጣን ሲመጣ ያለምንም ደም ኢትዮጵያ ትቅደም ያለ የሚለው መፈክር የተደረገበት ምክንያት በዛ ጊዜ የነበረው ህብረተሰብ ምንም እንኳን እንዲህ አይነት ነገሮች ከጀርባ ቢኖሩ ጥቃትን በመመለስ አንጻር ጥቃትን አለመቀበል፣ ክብርን መጠበቅ በሚል ነው እንጂ ሄዶ እንደ መጀመሪያው የትግል መሳሪያ አድርጎ የመቀበል ነገር አልነበረውም። ሲጠቃ ሲነካ አይወድም የሚል ነው። እነዚህ ምንም የጠቀስኩልህ ዘፈኖች ወገኖቹን ይበቀላል፣ አገሩን ያስከብራል ከሚል ጥቃትን ከመመለስ አንጻር ነው። ኖት ቴኪንግ ዘ ኦፌንሲቭ እንደዛ አጥቂ ሆኖ ነገሮችን ለማድረግ በጉልበት እንዳውም ቡሊን የማስቆም አይነት ነው የነበረው። ስለዚህ ደርግ ወደ ስልጣን ለመምጣት ሲፈልግ በእኛ ሀገር በዚህ ሀገር ንጉሰ ነገስቱን ማውረድ ወይም በሌላው የአፍሪካ ሀገሮች እንደሚደረገው በዛ ሰሞን ብዙ ወታደሮች ገብተው በጉልበት ስልጣን የመያዝ ነገር ተቀባይነት ሊያሳጣኝ ይችላል፣ ህብረተሰቡ ይህን አይቀበለኝም ብለው ስለፈሩ ለዚህ ነው ያለምንም ደም የኛ አብዮት እኛ የምናካሄደው አብዮት በግድያ አይሆንም ብሎ ህብረተሰቡን የመደለል ነበረ። ወይም እነሱም ከልባቸው ማምነውበት ሊሆን ይችላል። ግን በወቅቱ የነበረው ህብረተሰብ በመግደል እነዚህ ሰዎች በማሰር ንጉሱን በመግደል ነው አብዮት የምናመጣው ቢሉ ተቀባይነት አያገኙም ነበረ። ያ ተቀባይነት የማያስገኝላቸው ስለነበረ ነው ያለምንም ደም የሚለውን ያደረጉት። ያለምንም ደም የሚለውን መፈክር በመጠቀም አብዮቱን ምንድነው ሌስ ትሬትኒንግ በጣም የማያስፈራ እንዲሆን ለህዝቡ ተቀባይ እንዲሆን ህዝቡ እንዲቀበለው ለማድረግ እኛ ንጉሳችሁን ልንገል አይደለም፣ ሰው ለመግደል አይደለም፣ ያለምንም ደም ይህን አብዮት የምናመጣው ብለው ነው የሸጡት መጀመሪያ ላይ። ትንሽ ጊዜ ከቆዩ በኋላ ያለምንም ደም ከሚለው የፍየል ወጠጤ ወደሚለው ተቀየረ ዘፈኑ መፈክሩ። ያ ግን በጣም መሰረታዊ ለውጥ ነው። ከዛ በኋላ የሆነ ከዛ በኋላ ግድያን የሚቀበል ህብረተሰብ ምክንያቱም የሶሻሊዝም አስተሳሰብ የሚባለው ከዛ በኋላ የሚጠቀሰው የነበረው ማዎ የሚለው እንዳውም ምንድነው የሚጠቀስ ጥቅስ ነበረ፣ ምንድነው አብዮት የራት ግብዣ አይደለም ወደሚል ተቀየረ። ስለዚህ አብዮታዊ ሰዎች፣ ታጋይ ሰዎች ስልጣን የሚመነጨው ከጠመንጃ አፈሙዝ ነው የሚል መፈክር ነበር። ስልጣንን ብቻ ሳይሆን አብዮት ራሱ ለውጥ ራሱ ወይም ደግሞ ስልጣን ያላቸው ሰዎች ስልጣንን ፈልገው በራሳቸው አይሰጡም። የማርክሲዝም አስተሳሰብ አለበት ከጎን ይመስለኛል። ኤግዛክትሊ ልክም ያ ነው የሆነው። ልክ ደርግ ከአለምንም ደም ወደ ፍየል ወጠጤ ሲሸጋገር ቀጥሎ በሚደረጉ የውይይት ክበቦች ምናምን በሚባሉ ያን የማርክሲዝም ለማሰረጽ በሚደረጉ ስብሰባዎች በቃ አብዮት እንደዚህ ነው መግደል ፓርት ኦፍ አብዮት ነው። ትግል ማለት ሪቮሉሽነሪ የሆነ ሰው ማኦ እንዳለው ይባላል። ማኦ እንዳለው አብዮት የራት ግብዣ አይደለም። ስለዚህ ይህንን ለውጥ ለማምጣት መግደል አለብን የሚለውን ህብረተሰቡ ተቀብሎታል ያለው። የዛ እንትን እስካሁንም አልቆመም እና አሁንም ድረስ ያለው አስተሳሰብህን በሌሎች ላይ ለመጫን ብሔርህም ይሁን
የፖለቲካ አስተሳሰብም ቢሆን የፓርቲን አይዲያም ለማስፋፋት መግደል ወይም ረብሻን መጠቀም ትክክል ነው ተብሎ የሚቀበል ህብረተሰብ ሆኗል። ይሄ የእሴት ክራይሲስ ነው፣ ርዕሰ አንቀጹ እንደሚለው የቫልዩ ክራይሲስ ነው። ጠለቅ ያለ በህብረተሰብ ውስጥ የገባ የፖለቲከኞች ችግር ብቻ አይደለም፣ ህብረተሰቡም ራሱ በስፋት ፖለቲካ ውስጥ ቀጥታ ተሳትፎ የሌለውም ሰው ቢሆን እነዚህን ነገሮች የመቀበል ነገር አለ እና ይሄ በሃይማኖትም ሌላው ቀርቶ የሃይማኖትን ጥያቄዎች እንኳን ለማስፋፋት ቫይለንስን የመቀበል ነገር አለ። አሁን ቀስ እያለ የተቀበለ ነገር አለ እና ይሄ ከፍተኛ በደንብ ማሰብ ቆም ብሎ ምንድን የሆነው የሚለውን ከቫልዩ አንጻር ከእሴት አንጻር ከመሰረታዊ እሴት አንጻር መመርመር የሚያስፈልግ ይመስለኛል። ለእኔ እሴት ባህላዊ፣ ታሪካዊ ምናምን የሚባሉት ነገሮች እንደ ቅንጦት ነው የማያቸው። ሁለተኛ ሰው ሲመቸው ሲደላው፣ ኑሮ ሲስተካከልና የተደላደለ ነገር ላይ ሲኖር የሚታሰቡ ነገሮች ናቸው። ለብዙ ለግጭቶች ወይ ደግሞ አሁን እንደምናየው ሰዎችን ለመግደል አለመፍራት ወይ ደግሞ ራስን መለየት፣ ሌላውን ራስን ስትለይ ደግሞ ሌላው ከኔ ያነሰ ነው ወይ ጥሩ አይደለም ብሎ ማውራት ደረጃ ላይ የተደረሰው ሰው ብዙ ሰው በህይወቱ ተስፋ የቆረጠ ይመስለኛል። መሻሻል በተለይ ደግሞ በኢኮኖሚ ኑሮ መሻሻል አለመቻል፣ የተሻለ ነገር አለማሰብ ወይ ደግሞ ህይወትን ለመለወጥ ምክንያቱም ጥሩ ኑሮ የሚኖር ሰው መሞት ይፈራል ወይ ደግሞ መራብ ይፈራል ወይ ደግሞ ጥይት ተኩስ ይፈራል፣ መጎዳት መቁሰል ይፈራል። ስለዚህ ገንዘብ ያለው ጥሩ ኑሮ የሚኖር ሰው የተደላደለ ህይወት ላይ ያለ ሰው ሁል ጊዜ የሚመኘው በሰላም ውሎ በሰላምን ማደርን ነው። ምንም አይነት ግጭቶችንና ሌሎች ነገሮችን አያስብም። በተቃራኒው ደግሞ ያልተሟላ ወይ ያልተሳካ ህይወት ያለው ወይ ደግሞ በኢኮኖሚው ዝቅ ያለ ኑሮ ያለው ሰው ምንም ቢመጣ የሚያስፈራው ነገር የለም። ሞትንም አይፈራም፣ መራብንም አይፈራም። የሚያውቀው ነገር ነው። ውጭ ማደርን አይፈራም፣ መቁሰልን ምንም ነገር አይፈራም። እና ዋናው የሚመስለኝ ከአመት ወደ አመት መሻሻል ያልቻለ የግለሰቦች የኑሮ ደረጃ፣ የህይወት ደረጃ፣ የኢኮኖሚ ደረጃ መስተካከል አለመቻል፣ ሰዎችን ወደ ግጭት ለመሄድ አለመፍራት፣ መግደልን አለመፍራት፣ መቁሰልን አለመፍራት፣ ረብሻና መንገድ ላይ ወጥቶ መደባደብን አለመፍራት ደረጃ ያደረሰ ይመስለኛል። ብዙዎቹ መንገድ ላይ ሲወጡና ሰው ሲገሉ ወይ ድንጋይ ሲወረውሩ የምናያቸው ስራ የሌላቸው ሰዎች ናቸው። ስራ ያላቸው ሰዎችማ ስራቸው ላይ ቁጭ ብለው ነው የሚያሳልፉት። ልውጣ ቢሉና ፍላጎት ቢኖራቸው እንኳን መውጣት አይችሉም፣ የሚቀጥለውን ወር ደሞዛቸውን ማግኘት ስለማይችሉ። ነገር ግን ስራ የሌላቸው ሰዎች ወይ ደግሞ በህይወታቸው ተስፋ የቆረጡ ወይ ደግሞ ለውጥ ምንም ነገር ለውጥ ያላዩ ሰዎች ለውጥን ማምጣት የሚችሉት ወይ ደግሞ አደጋን የማይፈሩት በተጎሳቆለ ወይ በደከመ የኑሮ ደረጃ ላይ መሆናቸው ይመስለኛል። እና ዋናው እንደዚህ አይነት ችግሮችን፣ ግጭቶችን ወይ ሞቶችን አለመፍራት ደረጃ ያደረሰው የሚመስለኝ በግሌ የሰዎች የህይወት ደረጃ ወይ የኑሮ ደረጃ በጣም የተጎሳቆለ ሊሻሻል ያልቻለ ከአመታት ወደ አመታት እንዲያውም እየቀነሰ እየወረደ ያለበት ሲቹዌሽን ያለው። አንዳንድ ሰዎች ደግሞ በጣም ኢንካም ኢንኳሊቲ የምንለው የእኩል አለመሆን አለመመጣጠን፣ በጣም ድሃ አለ፣ በጣም ሀብታም አለ እና በሁለቱ መካከል ያለው እየሰፋ መሄዱ በአመታት ውስጥ የሰዎች መጥፎ ነገሮችን አለመፍራትና ወደ መድፈር ያበቃ ይመስለኛል። ትክክል ማለት ከምጣኔ ሀብት ጋር ቀጥተኛ ግንኙነት አለው። ግን ምንድን ነው የተቀየረው? ብዙ ጊዜ ይሄንን የሚመሩት እነዚህን ልጆች እነዚህ ሁኔታ ላይ ያሉትን ሰዎች ለስልጣን ማግኛ ወይም የፖለቲካ አላማን ማራመጃ አድርገው የሚጠቀሟቸው ሰዎች አመራር የሚሰጧቸው ውጡና ድንጋይ ወርውሩ የሚሏቸው ሰዎች ላይ ነው የዛ የቫልዩ ክራይሲስ። ምክንያቱም ይህን ስምሪት የሚሰጡት ሰዎች በዛ ኢኮኖሚ ሌቭል ውስጥ ያሉ አይደሉ። ሰጪዎቹ ሲያዛቸው እምቢ ማይል ማህበረሰብ ካለ ምንም ጥቅም የለውም እኮ። እነዛ ሰዎች ሶሻል ቫሉያቸው እንደምትሉት ጠንካራ ቢሆን ወይ ደግሞ ጠብቀው የቆዩ ቢሆኑ ጥቅም የለውም። ምክንያቱም አዛዡ ሁሉም እኩል መጠን ላይ መድረስ አለበት። አንዱም መጠቀሚያ የሚያደርጉ ሰዎች የገንዘብ አቅም ስላላቸው ናቸው እነዚህ ሰዎች የሚያዙት። ስለዚህ ሁለተኛው የተለያየ ኢኮኖሚ ደረጃ ደግሞ አሁን አንዱን ሌላኛውን መጠቀሚያ ማድረጊያ አይነትም ፕላትፎርም ይፈጥራል። እንትኑም ደግሞ ጭምር ነው አይደለም። አሁን በዚህ ሀገር ውስጥ በጣም ውድ እና ተፈላጊ የሚሆኑ የሚባሉትን መኪናዎች መንዳት ከፈለግ ወይ ነጋዴ መሆን አለብህ ወይ ፖለቲከኛ መሆን አለብህ።
ሚድል ክላስ ያለው ሰው አይደል ያን ሚነል እና የፖለቲካ ስልጣን ፖለቲካ ውስጥ መሳተፍ አንዱ ኢኮኖሚን ማሳደጊያ መንገድ ነው ባመራርም ማለት ነው አይደለ ስለዚህ በፖለቲካ ውስጥ ያለህን ጡንቻ ደግሞ ምታሳየው ብዙ ድንጋይ ወርዋሪ ሰዎች እንዳሉ በማስመስከር ነው አይደል ምክንያቱም በምርጫ አይደለም በውይይት አይደለም በምንድነው አንድ ፖለቲካ መሪ ብዙ ተከታይ እንዳለው በምን ያሳያል ድንጋይ በማስወርወር ነው የሚያሳየው ያን ደግሞ ወደ ኢኮኖሚ ፓወር ደግሞ ይቀይረዋል ማለት ነው አይደል ስለዚህ ይሄ ተያይዞ የሚሄድ ነው በርግጥ you know የምጣኔ ሀብታዊ ተዋጽኦ እዚህ ውስጥ የእሴት መበላሸት ውስጥ የኢኮኖሚ ጫና የሚፈጥረውን you know ኢኮኖሚ የሚፈጥረውን ጫና መካድ አይቻልም ነገር ግን ኢትዮጵያ ውስጥ በፊት የነበረው ድህነት ከዚህ በጣም ያነሰ ነበር ወይ ቫልዩዎቹ ልጊዜ ደሃ ሶሳይቲ ጥሩ ቫልዩ ሊኖረው አይችልም ወይ ወደሚል ክርክር ደግሞ ይወስዳል። እኔ ላይክ የሆነ አለው የሚያግዘው ነገር አለ ብዙ የድህነትና የጦርነት ወይም ግጭቶች ያሉባቸው ሀገሮች ዶች የሚባሉ ሀገሮች ጦርነት ያለባቸው ሀገሮች የትኛውን ይቀድማል የሚለው ሊያከራክር ይችላል ግን ሁለቱ በጣም አንድ ላይ የሚሄዱ ነገሮች ይመስሉኛል ግን ሙሉ በሙሉ ሴትና ወይም ደግሞ ኢኮኖሚያዊ እድገት አለመኖርና እና እንደገና ደግሞ የአንድ ሀገር ማህበረሰቡ ለጦርነት የሚኖረው ወይም ለግጭት የሚኖረው ድጋፍ ይቀንሳል ይጨምራል የሚለው አጨቃጫቂ መስኛል አሁን ለምሳሌ አውሮፓ ውስጥ ሁለቱ በጣም ትልቁ ጦርነቶች የተካሄዱት በጣም ያደጉ በጣም አፍታም የሆኑ ሲሄዱ ነው አሜሪካ ውስጥ በጣም ኃይለኛ ሆነ አሜሪካ ቪየትናም ውስጥ እንድትሳተፍ ያን ጦር እንድታስቀጥል እንትን ነበር ነው ያ ከአሜሪካኖች ኢኮኖሚያዊ ችግር ስለነበረባቸው ያን አይመስለኝም የስ ጀስት እነሱ አሜሪካ ናቸው ጦርነቱ ሌላ ቦታ ነው so America የካፒታሊዝምን ምናምን ወደፊት ያስኬደሽ ነው ምናምን ጥሩ ነው እናውራው የሁለት የተለያዩ አገራት ወይ ደግሞ ሁለት የተለያዩ ጎራዎች ጦርነት ነው እናውራው በኢትዮጵያ ኬስ ሲመጣ ደግሞ ህዝብ በህዝብ ህዝብና ህዝብ መካከለ ያለ ጦርነትና ግጭት ነው ብዙ ሰው ጦርነት ሲባል የማይወደው ነገር እርስ በርስ ጦርነት ሲባል አይወድም ግን እርስ በርስ የሚነሳ ግጭት ነው እናውራው ነው ሁለቱ የተለያዩ ነገሮች ናቸው መነሻቸው መድረሻቸው አላማቸው የተለያየ ነው የዚህ ግን completely ከዛኛው ጋር በምንም የሚያገናኘው ነገር የለም በአንድ ማህበረሰብ አንድ ቦታ ላይ የሚኖሩ ሰዎች ብዙ ነገር ሼር የሚያደርጉ የሚጋሩ ሰዎች መካከል ስላለ ግጭት ነው ያወራን ያለ ነው ግን በጣም ብዙ የተመሳሳይ በጣም ብዙ የሚራራቅ አይመስለኝም አሁንም በጣም ይሄን ግጭት የሚደግፉት እንደገና ደግሞ የትንሽ የሚሊያይ ነገር ሊኖር ይችላል ግን የኢትዮ ኤርትራ ጦርነትም የሚደግፉት ሰዎች አሳቸው የጦርነት ቀጠና ውስጥ የነበሩ ወይም ግጭት የሚሆነበት ቦታ ውስጥ ያሉ ሰዎች አይደሉ ከዛ ውጪ ያሉ እኛ ጋር ደርስም ተከታጥሎ እኛ ጋር ደርስም ብለው የሚያስቡ ሰዎች ናቸው እዛው ያሉ ሰዎች ጦርነቱ ወይም ግጭቱ እዛው አካባቢያቸው እዛው መንደራቸው ውስጥ የሚካሄድ ሰዎች በብዛት ግጭትና ጦርነትን አይደግፉም በብዛት ከጦርነቱ ተጠቃሚ ነን ጦርነቱ የሀገሪቷን አንድነት ወይም ደግሞ የዚኛውን የኛን ፖለቲካ ስታሰብ ያስቀጥልናል ብለው የሚያስቡ ሰዎች ናቸው እና እነዚህ ሰዎች ደግሞ በብዛት ይሄን ነገር የሚደግፉት ራሳቸውን እንደሚናቃቸው ስለሚያውቁ ይመስለኛል በብዛት እሱ ጋር የሚያዝ ይመስለኛል እሴት ምናምን የምንለው ነገር አሁን ጦርነቱ ጋር ሳይደርስ እኔ እንደው የበለጠ ቀድሞ መጀመር ያለበት ይመስለኝ ይሄ በዚህ ሀገር ውስጥ እንደ ባህል የተያዘው ሁሉ ሰው በአንድ አይነት መንገድ ማሰብ አለበት የሚለው አስተሳሰብ ነው አሁን መቅረት በከዛ ነው መጀመር ያለበት ሌላ ከኔ የተለየ አስተሳሰብ ያለው ሰው ያን አስተሳሰብ የመያዝ you know መብት አለው ብሎ መቀበል ላይ ሆኖ አሁን በፌስቡክ እንኳን እኮ መነጋገር አይቻልም ማለት አንድ ሀሳብ እኔ ፖስት ባደርግ ያን ሀሳብ የማይወድ ሰው እንዴት እንዲታስባል አንተ ኢትዮጵያ አይደለህም ወይ የሚል መልእክት እኮ ወዲያው ነው የሚደርስ እና አው ኢትዮጵያን በሙሉ ግን አንድ አይነት አስተሳሰብ ሊኖራቸው አይችልም እንደዛ አለማሰብ መብት ነው ብሎ መቀበል ጋር እሷን እንኳን መጀመሪያ መድረስ እሱ ነው አሁን ትልቁ ችግር የሚመስለኝ አንድ ብሔር
ባንድ ድርጅት ብቻ መወከል አለበት ወይ ባንድ አሳሰብ ብቻ መወከል አለበት ብሎ ሰዎችን በሙሉ ጨፍልቆ እንዲ ነው የሚያስበው you know ብሎ ማለት ያ መከረት አለበት መጀመሪያ አብዛኞቹ ድርጅቶች የሚያምኑት በፖሊሲ ዶክመንታቸውም ላይ የሚታዩት የፖለቲካ ድርጅት ተብሎ ቢባሉ የሚጀምረው ራሱ መመስረቻ አንቀጾቻቸውን ብታይ የሌላውን እኛ ብቻ ነን የዚህ ክፍል ወነተኛ ልጆች እኛ ብቻ ነን ይሄንን ህብረተሰብ ክፍል ምን ወክለው ከሚል አሳሰብ ነው የሚመረጨው ያን የማይቀበል በሙሉ እንደ ጠላት ከተፈረጀ you know የእንት ጉዳይ ነው የጊዜ ጉዳይ ነው ወደ ግጭት ትደርሳለህ ስለዚህ መጀመሪያ ቢያንስ በአስተሳሰብ ደረጃ አንድ ሰው ከኔ የተለየ ማሰብ ይችላል ከኔ የተለየ ማሰቡ እርኩስ አያረገው ሰይጣን አያረገው በቃ ሌላ ሰው ነው እሱ እንደዛ ነው የሚያስበው ብሎ መቀበል አትሊስት እሱን ብንጀምር እንደው እንደ መንደርደሪያ ቢሆን ነው ለማንኛውም ግን ፓሲፊስቶች እንደሚሉት ጦርነት በምንም አይነት መንገድ ጀስቲፋይ ወይ ደግሞ ተመራጭ ነገር አይደለም ሊደረግ አይገባው ተመራጭ አይደለም ወይ እንዳማራጭ ሊከይድበት ወይ ሊታይበት የሚገባ ነገር አይደለም እንግዲህ ዛለ መدرس እንደው በትናንሽ ቀስ በቀስ ስለሆነ ወደዛ የሚከይደው እዛ ለመدرس ቢያንስ ቢያንስ የሌላ ሰው ሐሳብ ለመቀበል እኔ ምንም እንኳን እንዴት እንዲያስባል ብዬ እንኳን ብል እንደዛ ግን የማሰብ መብት እንዳለው በመቀበል ብንጀምርስ አጥቶ